ከደበበ ሰይፉ ግጥም እጅግ የሚገርምና የኢትዮጵያውያንን ስነ ልቦና የኢትዮጵያውያንን ማንነት የአንድነትና የፍቅር ምንጭ መመለስ ያለበት ግብረ ገብነት የሚገልጽ እጅግ ድንቅና ውብ ግጥም አነብላችኋለሁ። ከአክሱም ጫፍ አቋቁማዳ ትግራይ ላከ ወሎ ጋ አበደረኝ ብሎ አንድ ቁና ጤፍ ወሎ ማፈረና የለኝም ማለቱን ባህሉን መዝለፍ ቆሌውን መንቀፍ ላከ ወደ ሸዋ ምናልባት ቢሰጠው ለሰው እሚተርፍ ሸዋ ማፈረና የለኝም ማለቱን ወደ ሐረር ዞረ ሐረርን መልሶ ባሌና ተኮረ ባሌ ሞዳ አርሲ አርሲ ሲዳሙን ሲዳሞም ተጥዞ ግን የለኝም ብልስ ማን ያምነኛል ብሎ ወደ ጋሞ ላከ አቁማዳ ጠቅልሎ ጋሞን ብርድ መታው ሐዘን ገባውና የራሱን ምንዳቤ የግል ስቅየጡን ችሎት በጥም ሆና በጋጋቢ ደቡኑ የልቡን ጠባሳ ሲኖር እንደ ደህና ዛሬ የወንድሙን የእርዳኛ አቤቱታ መስማት አልቻለና አውጥቶና ወርዶ ላከ ወደ ከፋ እጅግ አስተዛዝኖ ካፍረት ያድነኛል ከረሃብ ያውጣኛል ሲል ባያኔው አምኖ ከፋ እንደደረሰው በድንገት አቁማዳው በነፍሱ ዋይታ አራራው ተሰማው የሥጋው ድንፋታ በብልሃት አዛጋ ቆይቶ የተስፋ ጠል ቀዳ ሲልክ ከይል ባቡር አበደረኝ ብሎ እህል ባቁማዳ ጭምቱ ባቡር ይኖር የነበረ የቤቱን ጉድጓዳ በሞኛ ሞኝ ገላው ቆዳው ውስጥ ወሽቆ ጠየቀ ወለጋን ሀፍረቱን ደብቆ ኩራቱን ዘቅዝቆ ኬታ መጣ ብሎ ወደ እኔ ላከብኝ ያለ ወለጋ እጅጉን ተደሞ ሄደ ወደ ጎጃም ዛሬን ሁነኝ ብሎ ሊማጸነው ቁሞ ጎጃምም ተሰምቶት ሰቀቀን ሐዘኑ ደረት እየመታ ቅኔ እያወረደ እንባ እያፈሰሰ ወግና ኩራቱን በየቦዳው መሃል እየነሰነሰ ጎጃምም ተሰምቶት ሰቀቀን ሐዘኑ ደረት እየመታ ቅኔ እያወረደ እንባ እያፈሰሰ ወግና ኩራቱን በየቦዳው መሃል እየነሰነሰ አባይን ተሻግሮ ከጎንደር ደረሰ ፋሲል ላይ ተነጥፎ ጎንደርም ሐዘን ላይ ነበረ ተቀምጦ ተድላ ልጁ ሞቶ ገናን ክንጣጥፎ በዘመን ተድጦ ጎጃም መጣ ሲሉት የዝን የተመኘን ልቡን በታዘበ የኩራት ካባውን ሊጠል ባንጓበበ የወንድሙ መምጣት እቅጩ መንስኤ መሆኑን ሲረዳ ረሃብ አበሳ ጥንጥም አልሆነልኝ ከእንግዲህ በቃኛን ለይሉን ታልሳሳ ብሎ ከኤርትራ እህል ለመበደር በርትቶ ተነሳ የዘመዱ ጦት ነበርና ጦት በዝበዝቶ ስቀቀኑ ኤርትራ ታመመ ደም ጎረፈ ካይኑ ወደ ትግራይ ላከ መላ ባገኝ ብሎ ካደራ ደብዳቤ እባክህ ላክልኝ አንድ አቁማዳ እህል ልሞት ነው ተርቤ ትግራይ አስተውሎ አቁማዳው የራሱ መሆኑን ለይቶ ረሃብ ጣቸው የሁሉን ወንድሞቹ መሆኑን አካቶ ሐዘኑ አነቀው ትንፋሹ መረረው ትካዙ ሆድ ገብቶ እኔና ወንድሞቼ አለ በለዘብታ ለራሱ እንዲያወራ የራሱን ስሞታ እኔና ወንድሞቼ ሁላችን ከባዱ አቁማዳ ነው የሚዛቅቅ ፍቅራችን ይህ ነው አንድነታችን ይህ ነው ባህላችን ዘመን ማዛጋቱ በያንደበታችን ለኋላ ትውልዶች ተረት እንዳይመስል ይህ ብካይ ሮሮ ይህ ጠፍ ሰበና ይህ ስቁ ያይምሮ እንዳኖረው ያሻኛል ይህንን አቁማዳ ከፍ ካለ ስፍራ መጥቆ እንደ ባንዲራ
ምንም ባዶ ቢሆን በውስጡ አይጠፋና የታሪክ አዝመራ። ይህንን ተናግሮ ካክሱም ሐውልት ዘንድ ትግራይ ተጠግቶ አንዴ የጸለየ አንዴ የዘመረ ያለ መጠን ተግቶ ጫፉ ላይ ሰቀለው ያን አቁማዳ አውጥቶ